ሰላም እንዴት ዋላችሁ እንዴት አመሻችሁ ውድ የአምባ ዲጂታል ተከታታዮቻችን የአርብ ነሐሴ 29 2012 የአምባ ዲጂታል ሰባት ዜናዎች አሁን ጀምሯል። በዛሬ ዜና ፕሮግራማችን ፍርድ ቤት የአቶ ልደቱ አያሌውን የዋስትና ጥያቄ ውድቅ ማድረጉ መሰማቱን፣ የትግራይ ክልል ነገ የፌዴሬሽን ምክር ቤት በሚያደርገው ስብሰባ ተወካዩን እንደማይልክ አሳውቋል፣ የክልሉ ምክር ቤት መግለጫ እንዳስሰዋለን፣ የኢትዮጵያ መንግስት በሳውዲ የሚገኙ እስረኞች ያሉበትን ሁኔታ ይፋ እንዳያደርጉ ማስጠንቀቁንም እንመለከተዋለን፣ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጃን ሜዳን ለራሷ ጥቅም ለመዋል ዲዛይን እያሰራች መሆኑም ተሰምቷል፣ የኢትዮጵያ ብሮድካስት ባለስልጣን የትግራይ ምርጫ አትዘግብ ያልኩት ሚዲያ የለም ብሏል፣ ከሰሞኑ በስፋት ስሙ የሚነሳው የአዲስ አበባ ከተማ አስተዳደር ከመሬት ጋር በተያያዘ ማንኛውንም የሰደድ ዝግጅት ማገዱን ከእለቱ የብር ምንዛሬ ጋር ጨምረን በዝርዝር ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። የትግራይ ክልል ነገ ፌዴሬሽን ምክር ቤት ይደረጋል ባለው ስብሰባ ተወካዩን እንደማይልክ አስታውቋል። የክልሉ መንግስት ስራ አስፈጻሚ ኮሚቴ በትላንትናው ዕለት የፌዴሬሽን ምክር ቤት ታደርገዋለህ ያለውን ስብሰባ አጀንዳ ቀድሞ ካላከን እንደማይሳተፍ ገልጾ የነበረ ሲሆን፣ ዛሬ ክልሉ ምክር ቤት ባካሄደው አስቸኳይ ስብሰባ ስራ አስፈጻሚው ለጻፈው ደብዳቤ እስካሁን ድረስ ምላሽ ስላልመጣ በነገው ስብሰባ ላለመሳተፍ የቀረበውን የውሳኔ ሀሳብ በሙሉ ድምፅ እንዳጸደቀው ታውቋል። የፌዴሬሽን ምክር ቤት ከቀናት በፊት በትግራይ የሚካሄደውን ምርጫ አስመልክቶ ለማስቆም ህገ መንግስታዊ አማራጭ በመፈለግ ላይ ነኝ ማለቱ ይታወሳል። ነገ እንደሚካሄድ ቀጠሮ የተያዘለት የምክር ቤቱ ስብሰባም ከዚሁ ጋር የተያያዘ ሊሆን እንደሚችል ለጉዳዩ ቅርበት ያላቸው ይናገራሉ። የክልሉ መንግስት ስራ አስፈጻሚም ይህንኑ በማስመልከት በክልሉ ላይ በምርጫው ላይ የሚሰጥ የትኛውንም ውሳኔ እንደማይቀበለው በጻፈው ደብዳቤ አስታውቆ ነበር። የስራ አስፈጻሚው በተጨማሪም በትግራይ የሚካሄደውን ምርጫ ለማስቆም ወይም ለማደናቀፍ የፌዴሬሽን ምክር ቤት የሚወስደው ማንኛውም ውሳኔ እንደ ጦርነት አዋጅ እንደሚቆጠርና በዚህ ምክንያት ለሚፈጠር ችግር ተጠያቂው የፌዴሬሽን ምክር ቤትና ጠቅላይ ሚኒስትር አብይ አህመድ መሆናቸው ሊታወቅ ይገባል ማለቱም ተመልክቷል። የትግራይ ክልል ምርጫ የፊታችን ረቡዕ ጳጉሜ 4 2012 ይካሄዳል ተብሎ እየተጠበቀ ይገኛል። የኢትዮጵያ ብሮድካስት ባለስልጣን በትግራይ ክልል ሊካሄድ የታቀደውን ምርጫ ሚዲያዎች እንዳይዘግቡ ከልክሏል መባሉን አስተባብሏል። የባለስልጣኑ ዋና ዳይሬክተር ዶክተር ጌታቸው ድንቁ ለኢትዮጵያ ቼክ ድረገጽ እንደተናገሩት ባለስልጣኑ ከሰሞኑ የትግራይ ምርጫ እንዳይዘግቡ ሚዲያዎችን ከልክሏል መባሉ ትክክል እንዳልሆነና ባለስልጣኑ ምርጫው በፌዴራል መንግስትም በህዝብ እንደራሴዎችም ህጋዊ እንዳልሆነ ስለተቀመጠ ሚዲያዎች ምርጫውን ባይዘግቡት ብሎ ምክር ከመስጠት ውጪ እንዳትዘግቡ ብሎ ሙሉ ለሙሉ ክልከላ አላስቀመጠም ብለዋል። የትግራይ ክልል ከቀናት በኋላ ለሚያካሄደው ምርጫው ህገ መንግስታዊ መሆኑን የማያምኑ ሚዲያዎች ለዘገባ ወደ ክልሉ እንዳይመጡ ሲል ማሳሰቡ የሚታወስ ነው። የአዲስ አበባ ከተማ አስተዳደር በከተማው ከመሬት ጋር የተያዙ የሰነድ ዝግጅቶችን ለጊዜው ማገዱን አስታውቋል። ከሁለት ሳምንታት በፊት ለከተማው የተሾሙት አዲሷ ከንቲባ አዳነች አቤቤ ዛሬ ለኤቢሲ በሰጡት ቃለ ምልልስ እንደተናገሩት በአዲስ አበባ ከተማ የተደረገውን የስልጣን ሽግግር ተገን በማድረግ ከፍተኛ የመሬት ወረራ እየተደረገ መሆኑን ጠቅሰው ባለፉት 15 ቀናት ብቻ ትክክለኛ ባልሆነ ሰነድ የተያዙ ወደ 8000 ካሬ የሚጠጋ መሬት ማስመለሳቸውን ገልጸዋል። በከተማው እየተካሄደ ነው ያሉትን የመሬት ወረራ ለመከላከል ከንቲባዋ ለመሬት አስተዳደር ደር ማንኛውም አይነት የመሬት ይዞታ ማረጋገጫ፣ የስም ማስተላለፍና ተዛማጅ የሰነድ ዝግጅቶች ላልተወሰነ ጊዜ እንዲቆም በደብዳቤ አዘዋል። በአዲስ አበባ ከተማ በቅርብ ጊዜያት ከፍተኛ መጠን ያለው መሬት በህገወጥ መንገድ እየተወረረ መሆኑ የሚነገር ሲሆን ከሰሞኑ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በጉዳዩ ላይ ያወጣውን የጥናት ሪፖርት ተከትሎም በስፋት መነጋገሪያ ሆኖ ሰንብቷል። መንግስት በሳውዲ እስር ቤቶች የሚገኙ እስረኞች ያሉበትን ሁኔታ ይፋ እንዳይወጣ እየሰራ መሆኑ ተጠቆመ። የእንግሊዙ ቴሌግራፍ ጋዜጣ ይዞት በወጣው ዘገባ እንደተመለከተው የኢትዮጵያ መንግስት በሳውዲ እስር ቤቶች የሚገኙ ዜጎች በማህበራዊ ሚዲያ ያሉበትን ሁኔታ መግለጻቸውን አልወደደውም። በዚህም ምክንያት እስረኞቹ ከዚህ ድርጊት እንዲቆጠቡ በደብዳቤ አስጠንቅቋል። በጅዳ ቆንስላ ጽህፈት ቤት ማህተም የወጣው ማስጠንቀቂያ ደብዳቤ እንደሚያመለክተው እስረኞቹ በማህበራዊ ትስስር ገጾቻቸው ያሉበትን ሁኔታ መግለጻቸው የታሳሪ ቤተሰቦችንና አጠቃላይ የኢትዮጵያን ህዝብ ጭንቀት ላይ የሚጥል ስለሆነ ከድርጊታቸው እንዲቆጠቡ አሳስቦ ይህን ከተላለፉ ችግር ውስጥ እንደሚገቡ አስጠንቅቋል። በሌላ በኩል የኢትዮጵያ መንግስት ሳውዲ ውስጥ ከሚገኙ እስረኞች ጋር በተያያዘ መረጃ አልነበረኝም ማለቱም አነጋጋሪ ሆኗል። በአሁኑ ወቅት በሳውዲ የሚገኙ ኢትዮጵያውያን እስረኞችን በተመለከተ ቴሌግራፍ ያወጣውን ዘገባ ተከትሎ ለዓለም ይፋ በመደረጉ የሳውዲ መንግስትና የተባበሩት መንግስታት ድርጅት እስር ቤቶቹን የሚመለከት ምርመራ መጀመራቸውን ያስታወቁ ሲሆን የኢትዮጵያ መንግስት ሰዎችም ስለ እስረኞቹ ያወቅነው ከጋዜጣው
ጋዜጣው ዘገባ ላይ ነው ማለታቸው ተሰምቷል። ጋዜጣው አገኘሁት ያለው ደብዳቤ እንደሚያመለክተው የኢትዮጵያ መንግስት ስረኞቹን ያስጠነቀቀው ሰኔ 17 2012 ነው። ከቀናት በፊት ስለ ጉዳዩ የተጠየቁት የዲያስፖራ ጉዳዮች ኃላፊ ጉዳዩን ከጋዜጣው ላይ መረዳታቸውን ተናግረዋል። ይህም ስህተት መሆኑ በጋዜጣው ዘገባ ተመልክቷል። ጉዳዩን የሚታዘቡ ይህ የሆነ ያለው ምናልባት የኢትዮጵያ መንግስት በነዳጅ ምርት ከምትታወቀው ሳውዲ አረቢያ ጋር የዲፕሎማሲ ቁርሾ ውስጥ ላለመግባት ነው ሲሉ ግምታቸውን አስቀምጠዋል። የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ከሰሞኑ በውጭ ሀገራት በችግር ውስጥ የሚገኙ ስደተኞችን ለመመለስ እየሰራሁ ነው ብሏል። የአቶ ልደቱ አያሌው የዋስትና ጥያቄ ውድቅ ተደርጓል። የኢትዮጵያ ዲሞክራሲያዊ ፓርቲ ምክር ቤት አባሉ አቶ ልደቱ አያሌው ዛሬ በቢሾፍቱ ከተማ ወረዳ ፍርድ ቤት ያቀረቡት የዋስትና ጥያቄ ውድቅ መደረጉን ፋና ዘግቧል። ፖለቲከኛው ትላንት ፍርድ ቤት ቀርበው የዋስትና ጥያቄያቸውንና አቃቤ ሕግ አገኘኋቸው ያላቸው ሰነዶች ላይ ለተጨማሪ ማስረጃዎች ለዛሬ ቀጠሮ መያዙ የሚታወስ ሲሆን በዛሬው ችሎት ፍርድ ቤት የዋስትና ጥያቄያቸውን ውድቅ አድርጎ አቃቤ ሕግ ክስ እንዲመሰርት የ15 ቀናት ጊዜ እንደተሰጠው ታውቋል። አቶ ልደቱ እስከዚያው ድረስ በእስር ቤት እንዲቆዩም ፍርድ ቤቱ አዟል። አቶ ልደቱ አያሌው የሀጫሉ ሁንዴሳ እንግድያ ተከትሎ በሚኖሩበት ቢሾፍቱ ከተማ የተነሳውን አመፅ በገንዘብ ደግፈዋል በሚል የታሰሩ መሆኑ አይዘነጋም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጃን ሜዳን በዘላቂነት ለማልማት ዲዛይን እያሰራች መሆኑ ተነግሯል። ዋዜማ ሬዲዮ ከቤተ ክርስቲያኑ ሰዎች ሰምቻለሁ እንዳለው የኮሮና ወረርሽኝን ተከትሎ የተዘጋውን የአዲስ አበባን አትክልት ተራ ተክቶ እያገለገለ የሚገኘው ጃን ሜዳን ወደፊት በዘላቂነት ጥቅም ላይ ለመዋል በቤተ ክርስቲያኒቱ መሐንዲሶች ዲዛይን እየተሰራ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጃን ሜዳን ለጥምቀት በዓል ማክበሪያነት የምትጠቀምበት ሲሆን የኮሮና ወረርሽኝ መግባቱን ተከትሎ የተደረገው ውሳኔ ከእውቅና የውጭ የተደረገ ነው በማለት አዲስ አበባ ከተማ መስተዳደር ቅሬታ አቅርባበት የነበረ መሆኑም ይታወሳል። ጃን ሜዳ የኮሮና ወረርሽኝ ተከትሎ ለአምስት ወራት ጥቅም ላይ ይውላል ተብሎ ታቅዶ የነበረ ቢሆንም አገልግሎት መስጠት ከጀመረ 6 ወራት ተጠግቷል። በተመሳሳይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ያለ እውቅና የግንባታ ተደርጎበታል ያለችው የመስቀል አደባባይ ለመስቀል በዓል እየተካሄደበት ያለው ግንባታ አጥሩ ፈርሶ አገልግሎት ይሰጣል መባሉም ተመልክቷል። የኮሮና ወረርሽኝን ለመከላከል ሲሰሩ የነበሩ ነርስ በኮሮና ቫይረስ ህይወታቸው ማለፉ ተገለጸ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በነርስነት ሲያገለግሉ የነበሩት አንበሳውድም ዮሐንስ የተባሉ ነርስ በትላንትናው ዕለት በኮሮና ቫይረስ ህይወታቸው ማለፉን ሆስፒታሉ አስታውቋል። የጤና ባለሙያው በአገልግሎት ላይ እንዳሉ በቫይረሱ መጠቃታቸውን ያሳወቀው ሆስፒታሉ በህክምና ቢረዱም ማገገም ሳይችሉ ህይወታቸው አልፏል ብለዋል። አንበሳውድም ዮሐንስ ለረዥም ዓመታት ካገለገሉበት የቅዱስ ጴጥሮስ ሆስፒታል የአስክሬን ሽኝት ተደርጎላቸዋል። በኢትዮጵያ ከዚህ ቀደም በአክሱም ዩኒቨርሲቲ የህብረተሰብ ጤና ትምህርት ክፍል ተመራማሪ የነበሩ ዶክተር በኮሮና ቫይረስ ተጠቅተው ህይወታቸው ማለፉ የሚታወስ ሲሆን ትላንት በሞት የተለዩት ነርስ በኮሮና ቫይረስ የሞቱ ሁለተኛው የጤና ባለሙያ ሆነዋል። ዜናውን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ እንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ36 ብር ከ38 ሳንቲም ሲገዛ የዋለ ሲሆን በ37 ብር ከ10 ሳንቲም ሲሸጥ ነበር። አንድ ዩሮ በ42 ብር ከ95 ሳንቲም ተገዝቶ በ43 ብር ከ81 ሳንቲም ተሽጧል። ፓውንድ በበኩሉ በ46 ብር ከ4 ሳንቲም ተገዝቶ በ49 ብር ከ17 ሳንቲም ሲሸጥ ነበር። አንድ ዲርሃም 8 ብር ከ96 መግዣ የነበረ ሲሆን በ9 ብር ከ14 ሳንቲም ሲሸጥ ነበር። አንድ የሳውዲ ሪያል በ8 ብር ከ77 እየተገዛ በ8 ብር ከ95 ሳንቲም ሲሸጥ መዋሉን ከንግድ ባንኮች የዕለቱ መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን የዛሬው የአምባ ዲጂታል 7 ዜናዎች በዚሁ ተጠናቀዋል። ነገ በተመሳሳይ እስክንገናኝ በደህና ቆዩን።